ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። እንደተለመደው የተለያዩ መረጃዎች ይዘናል። የዛሬውን መረጃ ምን ጀምረው እንግዲህ ትናንትና እንግዲህ ያልተጠበቀ አንድ ክስተት በአዲስ አበባ ተከስቷል። አሳዛኝ ክስተት እንደሰማችሁት ወይ ቪዲዮ እንደተመለከታችሁት ከባድ የሆነ ዝናብ ነበርና በዛ ምክንያት እንግዲህ ብዙ አደጋዎች ደርሰዋል። ከአደጋዎቹ ላይ ከፈው ደግሞ ዛሬ እንግዲህ በተጠራው መረጃ መሰረት ወደ 7 ሰዎች አካባቢ ህይወታቸው ባልተለመደ መልኩ እንግዲህ ሌላ ሀገር በመናየው በጎርፍ ኢትዮጵያ ውስጥም ተከስቶ ለዛውም በመዲናችን ላይ 7 ሰዎች አርፈዋል። ከነዚህ ደግሞ የሚያሳዝናችሁ ከሰባቱ ደግሞ አራቱ ያንድ ቤተሰብ ልጆች ናቸው። በአንድ ቤተሰብ ውስጥ 4 ሰዎችን አጥተናል። በትላንትናው ለት እንግዲህ ከሰዓት በኋላ በጣለው ከባድ ዝናብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 መካኒሳ በመባል በሚታወቁ አካባቢ መካነ ኢየሱስ ሴሚናር ቅጥር ግቢ ውስጥ እና በሌሎች አካባቢዎች ላይ በደረሰ ከባድ የጎርፍ አደጋ እንደነገርኳችሁ 7 ሰዎች ለናጣ ይችላል። ዛሬ እንግዲህ ምክትል ከንቲባ ወይዘሮ አዳነች አበቤ እና በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣን ትራራባይ እና ምክትል ከንቲባዋ ተገኝተው ሁኔታውን እንግዲህ የጉዳት የደረሰባቸው ወገኖች እዚህ ምስሉ ላይ እንደምትመለከቱት ተገኝተው አጽናንተዋል። ጉዳቱንም ተመልክቷል። የአዲስ አበባ እሳትና ድንገተኛ አደጋዎች ደግሞ እንደምታዩቸው ተሯሩጠው ማዳን የሚችሉትን ንብረትም ሆነ የሰው ህይወት ለማዳን እየሞከሩ ይገኛሉ። እንግዲህ እዛ አካባቢ እዚህ ምስሉ ላይ እንደምታዩት አንድ ወንዝ ነበረ። ያ ወንዝ እንግዲህ ከዛው ከእንትኑ ከመጠኑ በላይ ሞልቶ ነው አያጥለቀለቃቸው ማለት ነው። በዛ ምክንያት ነው 7 ሰዎች ያጣ ነው። ብዙ ንብረት ወድመዋል። እጅግ የሚያሳዝን ነገር ነው። ለተጎዱት ወገኖቻችን ነፍስ ይማር ነው የምንለው። ፈጣሪ እንግዲህ ነፍሳቸውን በገነት ያኖርልን። እንደዚሁም እንግዲህ ከተማው ቃል እንደገባው ለተጎዱ ወገኖች መቋቋሚያ የሚሆን ነገር እንዲደግፍ እንጠይቃለን ማለት ነው። ነፍስ ይማር። በድጋሚ ወደሚቀጥለው መረጃ ወስዳችኋለሁ። ጠቅላይ ሚኒስትሩ እንግዲህ ዛሬ ቱርክ ገብተዋል። በቱርክ ፕሬዝዳንት ኤርዶጋን ግብዣ መሰረት ቱርክ ተገኝተዋል። ዛሬ እዚህ ምስሉ ላይ እንደምትመለከቷቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራ ጉዟቸው በኋላ ትላንትና ኤርትራ ነበሩ። ዛሬ ቀጥታ አንካራ ቱርክ ገብተዋል። የገቡበት ምክንያት የቱርክን ፕሬዝዳንት ለማግኘት ነው። የቱርኩ ፕሬዝዳንት እንግዲህ ግብዣ አድርገውላቸው ነበረ እንዲገኙ። ጠቅላይ ሚኒስትሩም ይሄን አክብረው ዛሬ እንግዲህ ደርሰዋል። እዚህ ኤርፖርትም ሲደርሱ ደማቅ የሆነ አቀባበል ተደርጎላቸዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርዶጋን ጋር ከቱርክ ፕሬዝዳንት ጋር እንግዲህ ወቅቱን ያማከለ ነገር ይወያያሉ ተብሎ ይጠበቃል። በተለይ አሁን ኢትዮጵያ ያለችበት የጦርነት ጊዜ ነው። ቀደም ብላ ቱርክ የኢትዮጵያ መንግስት በሚችለው ሁሉ ልትደግፍ እንደምትችል ቃል ገብታ ነበረ። ይህንን አስመልክተው ይመስለኛል ዛሬ እንግዲህ በሰፊ ይወያያሉ። የተለያዩ መሳሪያም ሆነ ሌላ ነገር በግዢ መልክም ለማግኘት የሄዱ ነው የሚባል ነገር አለ። ለማንኛውም ጠቅላይ ሚኒስትሩ ዛሬ ቱርክ ናቸው። በተያያዘ ዜና እንግዲህ ትላንት እንደነገርናቸው የአሜሪካ መልእክተኛ በቀንድ አፍሪካ በሆርን ኦፍ አፍሪካ ጄፍሪ ፌልትማን ተገኝተው ነበር ትላንትና። ጠቅላይ ሚኒስትሩ እንግዲህ ልክ ሳማንታ ፓወርን ማግኘት እንዳልፈለጉት ዘዴ የተጠቀሙ ይመስላል። ቀጥታ ትላንትና እሳቸው አስመራ ነበሩ። ከአስመራ በዛው ወደ ቱርክ አቅንተዋል። ፌልትማን ግን ጠቅላይ ሚኒስትሩን ማግኘት አልቻሉም። ስለዚህ ከምክትል ጠቅላይ ሚኒስትር እና ውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ነው የተወያዩት። ደመቀ እንግዲህ ስለ ሁኔታው በደንብ አብራርቷል። በተለይ አሜሪካ
ህወሓትን የምታይበትን አይን እንድታስተካክልና እየሆነ ያለውን ነገር አስረድተዋል። እንግዲህ ልዩ መልእክተኛው ተወያይተናል ብለዋል። ከዚህ በኋላ እንግዲህ ቀጥታ ሄደው ሀገራቸው ስለነበራቸው ቆይታ ሪፖርት ያደርጋሉ። እንግዲህ እሱን ተከታትለን እናቀርባለን ማለት ነው። በመጨረሻም ወደ ስፖርት መረጃ ወስዳችኋለሁ። የፊታችን ጥር በካሜሮን በምታስተናግደው 30ኛው የአፍሪካ ዋንጫ ላይ የሚተካፈለው ሀገራችን ኢትዮጵያ ትላንትና የምድብ ዝርዝር ወጥቷል። ኢትዮጵያ እንግዲህ ከካሜሮን፣ ቡርኪና ፋሶ፣ ከኬፕ ቨርዴ ጋር ተመድባለች። ሀገራችን የመጀመሪያ ጨዋታዋን ከኬፕ ቨርዴ ጋር ታደርጋለች። የመክፈቻው ጨዋታ ደግሞ ያው ካሜሮን እና ቡርኪና ፋሶ ያደርጋሉ። ስለዚህ የፊታችን ጥር እንግዲህ የአፍሪካ ዋንጫ 30ኛው የአፍሪካ ዋንጫ ላይ ሀገራችንን እንደግፋለን። አሁን ነሐሴ ነው፣ አንድ ሁለት ወር አካባቢ ይቀርባል። ድል ለኢትዮጵያ። ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። ደግሜ እስከማገኛችሁ በማታው የዜና ጊዜያችን ሰላም ቆዩልን። ሀገራችንን ሰላም ያደርግልን። ጤና ይስጥልኝ።